ተናስተልን በድጋሜ እንደምናምሽታችኋል ከኢትዮጵያ ቴሌቪዥን የሰዓቱን ዜና ነው መሰለ ገብረውት ነኝ በፊንፊኔ ዙሪያ ልዩ ዞን ከ1.2 ቢሊዮን ብር በላይ በሆነውጪ 105 የልማት ፕሮጀክቶች ተገንብተዋል ፕሮጀክቶቹ ከ450 ሺህ በላይ ነዋሪዎችን ተጠቃሚ ያደርጋሉ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በዞኑ ከተገነቡት መካከል ለአገልግሎት የበቁ ፕሮጀክቶችን ዛሬ መርቀዋል መለስ አምዴ በኦሮሚያ ክልል ከ450 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ ከ1.2 ቢሊዮን ብር በላይ በሆነ ወጪ የተገነቡ የተለያዩ 105 የልማት ፕሮጀክቶች ግንባታቸው ተጠናቆ አገልግሎት መስጠት ጀምረዋል። የነዚህ የልማት ፕሮጀክቶች አካል የሆነው በፊንፊኔ ዙሪያ ልዩ ዞን ሰበታ ሐዋስ ወረዳ ተገንብቶ የተመረቀው የኢፈቦሩ አዋሽ መልካ ሁለተኛ ደረጃ ትምህርት ቤት አንዱ ነው። በመረቃ ስነ ስርዓቱ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የክልሉ መንግስት ትውልድን ለመቀየር ትኩረት አድርጎ ከሚሰራባቸው ዘርፎች መካከል ትምህርት ቁልፍ ጉዳይ በመሆኑ የአሁኑ ትውልድ ከደሃው ማህበረሰብ ተሰባስቦ የተገነባውን ትምህርት ቤት በአግባቡ እንዲጠቀምበት አሳስበዋል። ሞቱማና ኦሮሚያ ሰቦኑማን ኦሮማኬን የኦሮሚያ ክልል መንግስት ኦሮማነታችን ሶስት ነገሮች ላይ የተመሰረተ እንዲሆን በትኩረት እየሰራ ነው። የመጀመሪያው ትውልዱን በእውቀትና በቴክኖሎጂ በአለም ተወዳዳሪ ማድረግ ነው። ሁለተኛው በኢኮኖሚ ጠንካራና ተወዳዳሪ ማድረግ ሲሆን ሌላኛው ደግሞ ከትውልድ ወደ ትውልድ የሚተላለፍ ጠንካራ ስርዓት መዘርጋት ነው። እነዚህ ነገሮች ላይ በትኩረት ከሰራን የዛሬው ትውልድ ጠንካራ ሀገርን መገንባት ይችላል። ዛሬ እዚህ የተመረቀው ትምህርት ቤትም ይህንኑ ዓላማ ለማሳካት ያለመ በመሆኑ ተማሪዎች ይህን አጋጣሚ በአግባቡ ሊጠቀሙበት ይገባል። የዚህ ትምህርት ቤት መገንባት ከዚህ ቀደም በትምህርት ምክንያት ሲያጋጥማቸው የነበረው ችግር እንደሚቀርፍላቸው ነው የአከባቢው ነዋሪዎች የጠቆሙት። ይህ ትምህርት ቤት በፊት ከሩቅ የሚመጡ ልጆች አሉ። አሁን በቅርብ ስለተሰራ ሩቅ መሄድም በቆንጆ ትምህርት ይማራሉ ብዬ ነው እንትን አልኩት። ይሄ ትምህርት ቤት እዚህ በመምጣቱ ተማሪዎች በደጃቸው ወላጅ አባቶቻቸውና እናታቸውንም እያገለገሉ ትምህርታቸውን በስርዓት ተከታትሎ ውጤታማ ሆነው በአገር የልማት ህይወት ውስጥ ንቁ ተሳትፎ ያደርጋሉ። በተመሳሳይ በዞኑ ሱሉልታ ወረዳ የተገነባው የጉማ ተጨፌቱማ ትምህርት ቤትና የኢፈቦሩ ፕሮጀክት አካል የሆነው የጉለሌ ደነባ ሁለተኛ ደረጃ ትምህርት ቤት በርዕሰ መስተዳደር ሽመልስ አብዲሳ ተመርቀዋል። በዞኑ በህብረተሰቡና በመንግስት ትብብር እየተከናወኑ ያሉ የልማት ፕሮጀክቶች በአጭር ጊዜ ተጠናቀው የረጅም ጊዜ የህዝብ ጥያቄ ለመመለስ አስተዋጽኦ ያበረከተ መሆኑን የፊንፊኔ ዙሪያ ልዩ ዞን አስተዳዳሪው አቶ ግርማ ኃይሉ ገልጸዋል። ፕሮጀክቲቭ በተኮፍሻን ከረከሳ ከ105 ፕሮጀክቶች መካከል ብዙዎቹ ትምህርትን ለማሻሻል የተሰሩ ናቸው። ከነዚህ መካከል የኢፈቦሩ ፕሮጀክት በሶስት ወረዳዎች ተገንብቷል። በተጨማሪም በዞኑ ያለውን የውሃ ችግር ለመቀነስ እየተሰራ ነው። ለተማሪዎች የምገባና የመማሪያ ቁሳቁሶችን ለማቅረብ መንግስት ወስኗል። በቀጣይም ለ833 አቅመ ደካማ ሴቶች የተሻሻሉ የወተት ላሞችን ለመስጠት በዝግጅት ላይ ነን። በከተማ መስፋፋት ምክንያት ለተፈናቀሉ 5794 አርሶ አደሮችም የመኖሪያ ቤት መስሪያ ቦታ ተሰጥቷቸዋል። በቀጣይም በዞኑ ያሉ የህዝብ የልማት ጥያቄዎችን ለመፍታት የሚሰራ ይሆናል። የኦሮሚያ ክልል መንግስት የህዝቡን የመልማት ፍላጎት ለማሟላት ከምንጊዜውም በላይ ባለድርሻ አካላትን በማቀናጀት እየሰራ መሆኑን በመረቃው ወቅት አቶ ሽመልስ አብዲሳ ጠቁመዋል። ሞቱማና ኦሮሚያ ራኮሌ ቡራታን የኦሮሚያ ክልል መንግስት የህብረተሰቡን መሰረታዊ የሆኑ ችግሮችን በዘላቂነት ለመፍታት ጥረት ያደረገ ነው። በቂ የሆነ ሀብት፣ የሰው ኃይልና ምቹ የሆነ የተፈጥሮ ሀብት አለን። ነገር ግን አሁንም የህዝባችን ኑሮ ችግር ላይ ነው። ፊንፊኔን ጨምሮ በሁሉም የኦሮሚያ ክልል ከተሞች በተለይም በዚህ ልዩ ዞን ያለው ህዝብ እኩል ተጠቃሚ እንዳይሆን የነበረው ስርዓት እንዲጎዳ አድርጎታል። ትውልዱ ይህንን መቅረፍ ይኖርበታል። የህዝባችንን ኑሮ መቀየር አለበት። ዛሬ የተመረቁ ፕሮጀክቶችም እነዚህን ችግሮች ለመፍታት የሚያግዙ ናቸው። ከሁሉም በላይ የመንግስት አመራርና ባለድርሻ አካላት ለዘላቂ መፍትሄ መስራት ይኖርባቸዋል። በዞኑ 384 ለሚሆኑ አቅመ ደካማ ሴቶች የተሻሻሉ የወተት ላም ዝርያዎችን ያበረከቱት ርዕሰ መስተዳደሩ በቀጣይም የክልሉ መንግስት የሴቶችን ተጠቃሚነት ለማረጋገጥ በትኩረት ይሰራል ብለዋል። በረካና ሚሌለ ሸንታ መሳወን ሎንፎያ አታዲፍ
በዘንድሮ አመት የኦሮሚያ ክልል ካቢኔ 50 ሚሊዮን ብር በወሰነው መሰረት በዚያ አካባቢ በከተሞች መስፋፋት ለችግር ተጋላጭ ለሆኑ ሴቶች የተሻሻሉ የወተት ላም ዝርያዎችን እንዲያገኙ ተደርጓል። በቀጣይ አመትም ይህንን ተግባር ተጠናክሮ የሚቀጥልና ኑሯቸውንም ለመለወጥ ይሰራል። እኛ ያያለን ህዝባችን በዚህ መልኩ መሰቃየት የለበትም። ይህን ምዕራፍ ለመዝጋት በትጋት እንሰራለን። የፊንፊኔ ዙሪያ ልዩ ዞን በትምርት ተደራሽነትና በመሰረተ ልማት አቅርቦት ከሌሎች ኦሮሚያ ክልል ዞኖች በዝቅተኛ ደረጃ ላይ በመሆኑ ችግሩን ለመቅረፍ መንግስት በትኩረት ይሰራል ብለዋል። ለማህበራዊ ችግር ተጎጂዎች ማገገሚያ ልማት ማዕከል ተመረቀ። ማዕከሉ ማህበራዊ ችግር ውስጥ የሚገኙ ሰዎችን በተለያዩ ሙያዎች አሰለጥናል። በአዲስ አበባ የማህበራዊ ችግር ተጋላጭ የሆኑት ነዋሪዎችን ህይወት የሚያሻሽሉ ስራዎች ጠናክረው እንደሚቀጥሉም ምክትል ከንቲባ አዳነች አበቤ ገልጸዋል። ትግስት ሻ ነው። የአካል ጉዳተኞች፣ የጎዳና ተዳዳሪዎች፣ የስጋ ደዌ ህሙማንና ሌሎች በማህበራዊ ችግር ተጋላጭ ለሆኑ የከተማው ነዋሪዎች መሰረታዊ የማህበራዊ አገልግሎቶችን ማዕከሉ ይሰጣል። ማዕከሉ ከ75 ሚሊዮን ብር በላይ ወጪ ተደርጎበታል። በአመት እስከ 1000 ሰዎችን ተቀብሎ የህይወት ክህሎትና የስራ እድል ፈጠራ ስልጠናዎችን ይሰጣል። የአዲስ አበባ ከተማ አስተዳደር የሰራተኞችና ማህበራዊ ጉዳይ ኃላፊ አቶ ተፈራ ሞላ እንደገለጹት ተቋሙ በተሻሻለ መልኩ መገንባቱ በማህበራዊ ችግር ውስጥ ለሚገኙ ሴቶች ትኩረት የበለጠ እንዲያገኙ ያግዛል ብለዋል። በተለይ በሴተኛ አዳሪነትና በውሎና አዳራቸውን ጎዳና ካደረጉ ዜጎችና ሴቶቻችን ላይ ትኩረት በማድረግ ዝርዝር ያፈጻጸም ስርዓት በመዘርጋት ለተግባራዊነቱ እየተንቀሳቀስን እንገኛለን። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በከተማ አስተዳደሩ በተለያዩ የማህበራዊ ችግር ውስጥ የሚገኙ ዜጎችን ህይወት ለማሻሻል የሚሰሩ ተግባሮች ተጠናክረው ይቀጥላሉ ብለዋል። በዚህ ፕሮጀክት ብቻ የሚገለጽ ሳይሆን ከተማችን ውስጥ ለተለያየ ማህበራዊ ኑሮ ወይም ደግሞ ችግር የተጋለጡ ወገኖቻችንን ኑሯቸውን በማየት ዝቅ ብሎ ምን እንደሚያስፈልጋቸው ምንን ሊሟላላቸው ቢችል ኑሯቸው ችግራቸው ሊቀለል እንደሚችል ከለውጡ ማግስት ጀምረን ስንሰራበት የቆየነው ጉዳይ ነው። ስለዚህ ዛሬ ከዛ ቆርቆሮ ቤት ወጣችሁ ወደዚህ ህንጻ ስትገቡ ህንጻውን ገንብተን ይሄ ነው የመጨረሻው ግብአት ብለን የምንገባበት አይደለም። በጥሩ ሁኔታ በበለጠ እንዲያገለግላችሁ ተጨማሪ መሰራት ያሉባቸው ስራዎች በዚሁ በጀመርነው ጥናት ላይ ተመስርቶ የሚቀጥል ይሆናል። የማህበራዊ ችግር ተጎጂ ማገገሚያ ማዕከል ስራ አስኪያጅ አቶ ያሬ ተረፈ እንደገለጹት በማዕከሉ የሰለጠኑና ቆይታ ያደረጉ ተጠቃሚዎች የስራ እድል እንደተመቻቸላቸው ይናገራሉ። ወደ 19 አካል ጉዳተኞች የመጀመሪያ የሁለተኛ ደረጃና ዩኒቨርሲቲ የሚማሩ ተማሪዎች አሉ። እዚህ ግቢ ውስጥ የስጋ ደዌ ህሙማን አሉ። ወደ 33 የሚሆኑ ወንድና ሴት የስጋ ደዌ ህሙማን አሉን። ከዛ በተጨማሪ ከጎዳና ያነሳናቸው ሴቶች እና ህጻናቶች አሉን። እናትና ልጅ ከጎዳና አንስተን እዚህ ያገገሙ አሁን ወደ 19 እናቶች በከተማ አስተዳደሩ በፈጠረው እድል በመንገድ ጥርጊያ ተሰማርተው ተቀጥረው ወደ ራሳቸውን ችለው የሚወጡ አሉ። በቆይታቸው መሰረታዊ የሆኑ ነገሮችን የምግብ፣ የመጠለያ፣ የህክምና፣ የእንክብካቤና ድጋፍ፣ የምክርና አመራር አገልግሎት፣ የህይወት ክህሎት ስልጠናዎች፣ የሙያ ክህሎት ስልጠናዎች ያገኛሉ እና የስራ እድል ይመቻችላቸዋል። በማዕከሉ ስልጠና ሲያገኙ የነበሩ ዜጎች የተፈጠረላቸውን የስራ እድል በመጠቀም ህይወታቸውን ለመቀየር መዘጋጀታቸውንም ገልጸዋል። የሚያጋጥሙ ችግሮች አሉ። እሱን ችግሮች አልፌ ያው ለሌላ እህቶቼ ወንድሞቼ መድረስ እፈልጋለሁ። ጎዳና ላይ ልጅ ነበረኝ። ከልጄ ጋር ነበርኩ። ብዙ አስፈሪና የሚያስጠሉ ነገሮችን አሳልፍ ያለሁ። እንደውም በዚህ አጋጣሚ መንግስትን በጣም አመሰግናለሁ። ከዛ ሰቀቁ አውጥቶ እዚህ ጋር በማህበረሰቡ ዘንድ ሊያቀላቅለኝ ስለሆነ እጅግ በጣም አመሰግናለሁ። ማዕከሉ በ1945 ዓ.ም ለስጋ ደዌ ህሙማን ማቆያ የተቋቋመ ሲሆን በተለያዩ ወቅት የተለያዩ አገልግሎቶችን ሲሰጥ ቆይቶ በአሁኑ ወቅት በማህበራዊ ችግር ተጋላጭ ለሆኑ የህብረተሰቡ ክፍሎች ማቆያና የማሰልጠኛ ማዕከል ሆኖ እያገለገለ ይገኛል። የአዲስ አበባ አስተዳደር በቀጣይ 5 ዓመታት 500,000 ቤቶችን ለመገንባት የሚያስችል ስምምነት ደቡብ አፍሪካ ከሚገኝ ኩባንያ ጋር ተፈራረመ። በመጀመሪያው ዙር 100,000 ቤቶች በአንድ ዓመት ጊዜ ውስጥ ይገነባሉ። በአነስተኛ ወለድ በረጅም ጊዜ ክፍያ የሚገነቡት ቤቶች አነስተኛ ኑሮ ደረጃ ላይ ለሚገኙ የከተማዋ ነዋሪዎች እንደሚተላለፉ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። አሰራሮችን ተከትለን ልንሰራ እንዳቀድን አመቱ መጀመሪያ ላይ
ለህዝባችን ስንገልጽ ነበር አንዱና የመጀመሪያው የተለያዩ የውጪ አልሚዎችን በመጋበዝ የነሱን የፋይናንስ የመገንባት በቃት አቅም በመጠቀም እንዲሁም ቴክኖሎጂያቸውን በመጠቀም ቶሎ ብለን በህዝባችን ሊሸፈን በሚችል አቅም ደረጃ ቤቶችን ገንብቶ ማቅረብ ነው። ሁለተኛው መንግስት ከዚህ በፊት ሲሰራበት የነበረውን የጋራ መኖሪያ ቤቶች ግንባታ በያዘው ቅድ መሰረት ማካሄድ ነው። ሶስተኛው በማህበር ተደራጅተው መገንባት እንዲችሉ ለቤት ፈላጊዎች እድሉ ማመቻቸት ነው። አራተኛው ሪል ስቴት አልሚዎችን ማበረታታት ነው። አምስተኛው ደግሞ በሽርክና በጋራ ሆነው ግማሹ መሬት ኖሮት ፋይናንስ ችግር ያለበት እጥረት ያለበት ነዋሪ ይኖራል ከፋይናንስ አቅም ካላቸው ሰዎች ጋራ አገናኝተን በጋራ መገንባት እንዲችሉ እድሉ ማመቻቸት ነው። ለነኙ ሁሉ አሰራሮቹን ስንዘረጋ አሰራሮችን ግልጽ ስናደርግና ምን ማሟላት እንዳለባቸው ስንሰራበት ቆይተናል። በተጨማሪም አስተዳደሩ በከተማው ያለውን የመኖሪያ ቤት ችግር ለመቅረፍ ከወሰዳቸው አማራጮች አንዱ የውጭ ኢንቨስተሮችን በመጋበዝ ግንባታዎችን ማካሄድ መሆኑን ወይዘሮ ዳነች አበቤ ተናግረዋል። እንደ ከተማ አስተዳደር ግብአቶችን አዘጋጅተናል። መሬት ዝግጅት አድርገናል። ሚገቡ እቃዎች ኢትዮጵያ ውስጥ የማይገኙ እቃዎች ከቀረጥ ነጻ መግባት የሚችሉበትን አሰራር ለህዝባችን ዝቅተኛ ዋጋ ማቅረብ የምንችለው ቀረጥና ታክስ ያስከፈልን ስላልሆነ ከቀረጥ ነጻ መግባት የሚችልበትንም ሁኔታ አመቻችተናል። በተጨማሪም ወደ ሳይቱ የሚገቡ መሰረተ ልማቶች የውሃ፣ የመብራት፣ የመንገድ ተመሳሳይ ግብአቶችን ዝግጅት ስናደርግ ቆይተናል። በመጀመሪያ ላይ እንደገለጽኩት ይሄም ተቋም አልሚው ያለውን አቅም የገንዘብ አቅም ሆነ አጠቃላይ ቤቶችን በመገንባት ያለውን ረጅም አመት ልምድ መነሻ በማድረግ ሊሰራ እንደሚችል እምነት አሳድረናል። የደቡብ አፍሪካ ኩባንያ የሆነው የፕሮፐርቲ 2000 ድርጅት ስራ አስኪያጅ ናፒ ኤዲ ሞዴሌ በአዲስ አበባ ያለውን የመኖሪያ ቤት ችግር ለመፍታት የሚደረገው ጥረት አካል በመሆናቸው ደስተኛ መሆናቸውን ገልጸዋል። We are very much pleased to be part of the solution. የህዝብን ችግር ለመፍታት የመፍትሄ አካል በመሆናችን በጣም ደስ ብሎኛል። በተጨማሪም የከተማ አስተዳደሩን አመራር ላደንቅ ፈልጋለሁ። ቤት መሰረታዊ ፍላጎት እንደመሆኑ አስተዳደሩ ያንን ለማሟላት እያደረገ ያለውን ጥረትና በዚህ ረገድ እየሰጠ ያለውን አመራር ላደንቅ ወዳለሁ። ምን አለ ራሴ ቤት መኖሬ? ቤት? በዚህ ጊዜ ምን አይነት ቤት? አታስቡ። ያለሙትን ለማሳካት ዘውትር ሲታትሩ ሲተጉ ነገን ብሩህ ለማድረግ ዛሬን ያመኑት ባንኮ ሩቅ የሚመስለውን ህልሞ ነው ሊያደርግ ስለቆጠቡ ሊሸልሞ በአስረኛው ዙር ተመለሰ። ላለፉት 9 አመታት ብዙዎችን ባለድል ያደረገው የኢትዮጵያ ንግድ ባንክ በአስረኛው ዙር ይቆጠቡ ይሸለሙ ፕሮግራም ዳግመኛ ድለኞችን በሽልማት ሊያንበሸብሽ ተዘጋጅቷል። 2 ዘመናዊ አፓርትመንት ቤቶች፣ 10 የቤት አውቶሞቢሎች፣ 30 ባለ 3 እግር ተሽከርካሪዎች፣ 30 ላፕቶፖች እርሶን ይጠብቃሉ። ከታህሳስ 23 ቀን 2013 ዓ.ም ተመረጀ ጀምሮ ከ500 ብር ጀምሮ ሲቆጥቡ አሸናፊ የሚያደርጉት የጣ ቁጥር በስልኮ ይደርሶታል። ልብ ይበሉ፣ ከታህሳስ 23 ቀን 2013 ዓ.ም ተመረጀ ጀምሮ ረዘም ላለ ጊዜና በርከት ታርገው ሲቆጥቡ ወደ ተሻለው ሽልማት ይቀርባሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢትዮጵያ ፍላጎት ከየትኛውም ሀገር ጋር ጠንካራ ግንኙነት እንዲኖራት መስራት መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ ጋዜጣዊ መግለጫ ሰጥተዋል። ሙሉ ግርማ ተከታትሎታል። በሁናዊ የኢትዮጵያና የምዕራባውያን ግንኙነት አንጻር ኢትዮጵያ ፊቷን ወደ ምስራቁ ክፍል ታዞራለች የሚሉ መላምቶች ሲደመጡ ይስተዋላል። ነገር ግን በሳምንታዊ የውጭ ጉዳይ ሚኒስቴር መግለጫ ኢትዮጵያ ከየትኛውም ሀገር ጋር ያላትን ግንኙነት የማጠናከር ፖሊሲ እንደምትከተል ቃል አቀባዩ አምባሳደር ዲና ሙፍቲ ተናግረዋል። ኢትዮጵያ ከዚህ ይልቅ ይሄ ይሻለኛል ብላ የምትመርጥበት ይሄኛውን አልፈልግም ወደዚህ ነው የምትልበት ሁኔታ የለም ካልተገደደች በስተቀር። ስለዚህ ከምዕራቡም ዓለም ምዕራብ ዓለም የሚባል ካለ ማለት ነው አለ፣ ምስራቅ ከምንለው እነዚያውን የተጠቀሱ ሀገሮችም ጋር ያለን ግንኙነት
በማጠናከሩ ስራ ላይ ነው የተጠመድነው። ባይዘው ያለው ምሄ ነው። ከመራቡ ማለም ከመስራቁ ማለም ጥሩ ከቻይና ጋር በጣም ጠንካራ ግንኙነት አለን። በኢኮኖሚ መስክ ያለው ነገር ነግራቸው አልችልም የምታቆት ነው። በዛው ልክ ደግሞ ከመራቡ ማለም ጋር ግንኙነታችን እየተነከረ ያለበት ሁኔታ ነው ያለ ነው። ስለዚህ እኛ የወዳጅ ምርጫ ከዚህ ይሻለናል ወደሚለው የሚያስገባን ሁኔታ የለም። በፖሊሲው ምን ሄደውን በዚህ ነው ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት ከማካረር ይልቅ ምርጫዋ አሁናዊ የሁለቱ ሀገራት ግንኙነትን ለመቀየር እንደሚሰራ ነው ቀለቀበው የነሱት። ይሄን ግንኙነት መቀየር ይቻላል? ዴፊኒትሊ ለመቀየር ምን እየተሰራ ነው ለሚለው ዴፊኒትሊ ጉድዊል ሚሽንስ ይኖራሉ እየተነጋገርን ነው ያለነው። በጋራ ወዳጆቻችንን አማካይነት የሴኔተሩም ጉብኝት አንዱ ምልክት ነው። ሌሎችም አሜሪካ ሀገር ያሉ ወዳጆች አሉን፣ በርካታ ወዳጆች በሲቪል ሶሳይቲው በኩል በኮንግረሱም በኩልኛ ወዳጆች በብዛት አሉ። ጠቅላይ ሚኒስትር አብይ አህመድ ባዳማዋሽ የፍጥነት መንገድ ማስጀመሪያ ዝግጅት ላይ ተገኝተው ባደረጉት ንግግር ኢትዮጵያ በቀጣይ አመታት 100 ግድቦችን ለመገንባት መወጠኗን አንስተዋል። ይህ ንግግራቸው በግብጽና ሱዳን ሚዲያዎች ዘንድ መነጋገሪያ ሆኖ ሰንብቷል። አምባሳደር ዲና ሙፍቲ ይህን በተመለከተ ባነሱት ማብራሪያም የሚገነቡት ግድቦች የድንበር ተሻጋሪ ወንዞችን ዓለም አቀፍ ሕግ ባከበረ መንገድ ነው ብለዋል። ድንበር ተሻጋሪ ንብረቶችን ወንዞችን በሚመለከት ድንበር ተሻጋሪ ወንዞችን የሚገዙ ህግጋትን እናከብራለን ይላል። ለዚህ እኛ ኮሚትመንት አለን። ዓለም አቀፍ ህግጋትን እናከብራለን። ጉራ ሳይሆን ከሊግ ኦፍ ኔሽንስ ጀምሮ ከዩኤን በፊት የነበረውን ድርጅት በመመስረት ዩኤንን በመመስረት የአፍሪካ ህብረት ወይም አፍሪካነት ድርጅት ይባል የነበረው እንዲመጣ፣ ኢጋድ እንዲመጣ እዚህ አካባቢ ትልቅ ሚና ተጫወተች ሀገር ናት። ህጋዊነትን የምታውቅ ሀገር ናት። ህግን ባከበረ መልኩ ግን ሪሶርሳችንን አንድ ግድብ አይደለም 100 ግድብ አይደለም 1000 ግድብ ቢሰራ ምን ችግር አለ የሚል ነው። የሌላውን ሴንሲቲቪቲ ግን ከግምት እናስገባለን። ስለሆነም ነው አሁን ድርድር ያካሄድን ያለ ነው። የዳሴ ግድብ ድርድር ሂደት የሰባዊ መብት አጣባበቅ፣ የኢትዮ ሱዳን የድንበር ጉዳይና የስድስተኛው ሀገራዊ ምርጫ ለተለያዩ ሀገራት አምባሳደሮችና ኃላፊዎች ማብራሪያ የተሰጠበት ሳምንት እንደነበረም ቃል አቀባዩ በመግለጫቸው አንስተዋል። ጠቅላይ ሚኒስትር አብይ አህመድ ተናገሩት በሚል በማህበራዊ ትስስር ሚዲያ የተለቀቀው መረጃ የሐሰት ቅንብር መሆኑ ተረጋገጠ። ለመሆኑ ንግግሩ እንዴትና ከየትኞቹ ንግግሮች ላይ ተቆራርጦ ተቀናበረ? ተስፋዬ ጨኔ በጉዳዩ ላይ ተጨማሪ ዘገባ አዘጋጅቷል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ተናገሩት በሚል በማህበራዊ ትስስር ሚዲያዎች የተሰራጨው ንግግር ለብዙዎች መደናገር ምክንያት እስከመሆን ደርሷል። የህዝብ ተወካዮች ምክር ቤት ህዳር 21 ቀን 2013 ዓ.ም ባደረገው ስብሰባ ላይ ጠቅላይ ሚኒስትሩ ስለ ህግ ማስከበር ዘመቻው ከተናገሩት ሐሳብ ላይ የተወሰዱ ቃላቶች ሌላ ትርጉም እንዲሰጡ ተደርገዋል። ምግብና ውሃ የተከለከለው የሰሜን እዝ ወታደር እሞታለሁ እንጂ ሀገሬን አልክድም የሚለው ንግግራቸው እሞታለሁ እንጂ ስልጣን አልለቅም በሚል ተቀናብሯል። ወታደር ማለት እኮ 5 ቀን 10 ቀን ምግብና መጠጥ ሲከለክሉት ሞት አለው እንጂ ሀገር ያልክድም የሚል ወኔ ያለው ማለት እኮ ነው። የአንድ ደቂቃ ከ20 ሰከንድ ርዝማኔ ያለው ይህ ንግግር ዘመን አመጣሽ የቴክኖሎጂ ውጤቶችን በመጠቀም ብዙ ተለፍቶበት የተዘጋጀ የሐሰት ቅንብር ነው። በዚሁ የህዳር 21 የህዝብ ተወካዮች ምክር ቤት ንግግራቸው ላይ ጠቅላይ ሚኒስትሩ ለህግ ማስከበር ዘመቻው ስኬታማ መሆን የጎረቤት ሀገራት አበርክቶ ግዙፍ እንደነበር ያነሳሉ። በተለይ ከኤርትራ ጋር የነበረው ግንኙነት ባይስተካከል ምን ሊፈጠር እንደሚችል መገመት ያስቸግራል የሚለው ንግግር ከምርጫ ጋር እንዲያያዝ በማድረግ ለማሳሳት ሙከራ ተደርጓል። ፈተና ይገጥመናል የሚል ሐሳብ ነበረን። ደሞ አየነው በተግባር ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። የተቀነባበረው አጠቃላይ የጠቅላይ ሚኒስትሩ ንግግር ስድስተኛውን ሀገራዊ ምርጫ ትኩረቱን ያደረገ ሲሆን ከጁንታው ጋር የነበረውን ጦርነት አሸንፈናል የሚለው ንግግር ምርጫውን አሸንፈናል በሚል እንዲተካ ተደርጓል። ይሄ ለውጥ ባይመጣም በሆነ መንገድ የሀገሪቱ አቅም እዛ ብቻ እንዲሆን ታስቦ የተሰራ ነው። ምንም ጥርጣሬ ሚስጥርም የለውም ማለት ነው። በሌላ በኩል ደግሞ የሰብአዊ መብት ኮሚሽን በእኛ ካድሬዎች የሚመራ ተቋም ነበር የሚለው የጠቅላይ ሚኒስትሩ የፓርላማ ንግግር በሌላ እንዲተካና የተዛባ ትርጉም እንዲኖረው ተደርጓል። በቴክኖሎጂ በመታገዝ የሚሰራጩ መሰል የሐሰተኛ ንግግሮች በተለይ በምርጫ ወቅት እንደሚበራከቱ የዓለም ተሞክሮ ያሳያል። በታዋቂ የኪነ ጥበብ ሰዎች ላይ አተኩሮ ይሰራ የነበረው የሐሰተኛ ዜና ቅንብር ፊቱን ወደ ፖለቲከኞችና የሀገር መሪዎች ማዞሩ የዓለም የዲሞክራሲ ጉዞን የተዛባ እያደረገው እንደሆነ ምሁራን እየተናገሩ ነው። በሐሰተኛ ዜና ሳቢያ የሚከሰቱ ቀውሶችን ለመግታት የዜጎች የመረጃ ማጣራት አቅም ማሳደግ መፍትሄ እንደሆነም ተጠቁመዋል። ብሩክ ያሬድ
ዘመኑ የቴክኖሎጂ ነው። ቴክኖሎጂ ቀላል ካደረጋቸው ጉዳዮች አንዱ ደግሞ መረጃን ተደራሽ ማድረግ መንገድን ማብዛቱ ነው። ይሁን እንጂ የጥቅሙን ያክል ለሐሰት መረጃ መፈብረካና ማስተላለፊያ መዋሉ ሌላ ተግዳሮት ሆኗል። ቀደም ሲል በአንድ ሀገርና ቦታ የተከናወነን ድርጊት ወደ ሌላ ሀገርና ቦታ በማምጣትና ሌላ አውድ በማላበስ ይሰሩ የነበሩ የፎቶ ቅንብሮች አሁን ደግሞ መልካቸውን ቀይረው ወደ ድምጽና ምስል ቅንብር ተሻግረዋል። ይህ የረቀቀ ቴክኖሎጂን በመጠቀም የአንድን ሰው ድምጽና ንግግር አስመስ ስለይ ማቀነባበር መንገድ ወይንም ዲፕ ፌክ ጅምሩ በተዋቂ የጥበብ ሰዎች ላይ ቢያደርግም ከቅርብ አመታት ወዲህ ግን ትኩረቱን ፖለቲከኞች ላይ አድርጓል። ላለፉት አመታት በጉዳዩ ላይ ምርምር ያደረጉት የበርክሌ ዩኒቨርሲቲ የሐሰተኛ መረጃ ማጥራት ሊቁ ዶክተር ሃኒ ፋሪድ አሁን ለዓለም ስጋት የሆነው ከኪነ ጥበብ ዓለም ሰዎች ወጥቶ ወደ ፖለቲካው መግባቱን ይላሉ። ማሳያ በመጥቀስ Imagine the following scenario. Video is produced of ቀጣዩን ሴራ እናስብ። ዶናልድ ትራምፕ በሰሜን ኮሪያ ላይ እርምጃ እንዲወሰድ መወሰናቸውን የተመለከተ ቪዲዮ በስማቸው ተሰራጨ እንበል። ይህ በትዊተር አማካኝነት ለሰሜን ኮሪያ መሪ ቢደርስና እርሳቸውም እንደውለት ቆጥረው ምላሽ ቢሰጡ ብለ ሐስብ ምን ሊፈጠር እንኳን እንደሚችል መገመት ያዳግታል። እንደኔ ይህ ከፊታችን የተደቀነ የዲሞክራሲ ሁኔታኛ ስጋት ነው። የካምብሪጅ ዩኒቨርሲቲ ተመራማሪ ሳንዳ ቫንዳሊንደን ይህ የዓለምን ፖለቲካና የዲሞክራሲ ጉዞ እየረበሸ ያለን የሐሰተኛ ምስልና ድምጽ ቅንብር ማስቆም ከባድ ነው ባይ ናቸው። ምክንያቱም ድምጽና ምስልን ቆራርጦ በመቀጠል ከኢንተርኔት በቀላሉ ከሚገኙ ነጻ መተግበሪያዎች በመጠቀም መስራት የሚቻል በመሆኑ እናም እንደሳቸው ገለጻ ኡነትን ከሐሰት እንዲለይ የማህበረሰብ ንቃት ላይ መስራት ዋነኛ የመከላከያ መንገድ ነው። So just as you inject someone with a severely weakened dose of a virus to trigger antibody ልክ አንድ ሰው የሰውነቱን የመከላከል አቅም እንዲያጎለብት የቫይረሱ ቅንጣትን እንደሚከተብ ሁሉ መረጃም ላይ እንዲሁ ነው ማድረግ ያለብን። ሰዎች ቀስ በቀስ አእምሯቸው ሐሰተኛ ዜናን የመለየት አቅሙ እንዲያድግ የተለያዩ ዘዴዎችን በመጠቀም ማንቃት ይገባናል። ያን ጊዜ ሁሉም ሰው ራሱን የቻለ መርማሪና አጣሪ ይሆናል። ያኔ ሐሰተኞች ቦታ ይኖራቸውም። የሐሰተኛ ዜና አላማ ኖሮት ሁኔታና ጊዜን ጠብቆ የሚለቀቅ የስርጭት ሂደቱን ፈጣን በመሆኑ የዜጎች እርጋታና ማስተዋል ካልታከለበት ሀገርን ወደ ጥፋት የሚመራ እንደሆነ ነው የዘርፉ ምሁራን የሚገልጹት። ማየት ማመን ነው የሚለው ቢል በሐሰተኛ ዜና ቅንብር ምክንያት ተረት ሆኖ መቅረቱን በመጥቀስ በዚህ ጉዳይ ላይ የተጨማሪ መረጃ ሰጡን የመረጃ አጣሪ ባለሙያ ረሆቦት አያሌው የሐሰተኛ መረጃዎች ቁጥር በመጨመር ላይ ይገኛል ብለዋል። አሁን ላይ ሶሻል ሚዲያ ላይ ማንኛውም ሰው የፈለገው መረጃ የማሰራጨትና ተጠያቂነትም ያለመኖር አይነት ሁኔታ ስላለ በብዛት እስከዛሬ ከነበረው ከሰዎች አንደበት ከምንሰማውና እንዲህ በየአካባቢው ከሚወሩት በላይ ሶሻል ሚዲያ እየተስፋፋ መምጣቱ ኢንተርኔትና ሞባይል አክሰስ እየተስፋፋ መምጣቱ ለዚህ ለሐሰተኛ መረጃና ለጥላቻ ንግግርም ጭምር መብዛትና መስፋፋት ትልቅ አስተዋጽኦ አምጥቷል። እና ያው እንዳልከው ነው በጣም በፊት ከመታየው በእጥፍ ማለት በሚቻልበት ደረጃ እየጨመረ ነው። ስፔሻሊ ደግሞ እንደዚህ በሀገራችን ባለችበት ሁኔታ ከምርጫው መቃረብም አንጻር ይባስ ደግሞ እየበዛ ያለበት ሁኔታ ነው ያየን ያለን። የመረጃ አጣሪ ባለሙያ እንዳሉት ሐሰተኛ መረጃዎችን ለመዋጋት በዜጎች በመንግስትና መንግስታዊ ባልሆኑ አካላት መሰራት ያለባቸው ተግባራቶች አሉ ብለዋል። ያሉትን ተካተን እንመለስ። ህብረተሰቡ ማንኛውንም መረጃ በሚያይበት ጊዜ ከመቀበል ተጠራጣሪ ሆኖ ወደ ማጣራቱ ቢያተኩር እና ደግሞ ታማኝ ከሚባሉ ምንጮች ብቻ መረጃን ቢያገኙ ወይም ደግሞ መቀበል ቢችሉ ተብሎ ይመከራል። ቶሎ ተገቢው ሰዓት ማድረስ ነው። የመረጃ ጋፕ በሚኖርበት ጊዜ ነው በብዛት እንደምናስተውለው የመረጃ ክፍተት በሚኖርበት ጊዜ ነው እንደዚህ አይነት ሐሰተኛ መረጃዎች የሚስፋፉት። ስለዚህ የሚመለከታቸው አካላት መረጃን በአግባቡ ቶልቶሎ ለሚዲያዎችም በራሳቸው መንገድ ለህብረተሰቡ ማቅረብ ነው። ሶሻል ሚዲያዎች ላይ ሌሎች ሀገራት ያደጉት ሀገራት ጫና ያደርጋሉ ፖሊሲ እንዲኖራቸው እና ከዛም አንጻር ቢሰራበት ከሶሻል ሚዲያዎቹ ጋር በጋራ በመሆን የሀገራችን የራሷ ፖሊሲ ቢኖራት እንዲሁም ደግሞ አንዳንድ ሌላ ሀገሮች የሚሰሩ ኦንላይን ቱሎች ወደኛ ሀገር አፕሊካብል እንዲሆኑ ሜቢ ከማህበራዊ ደህንነት ኤጀንሲ ጋር ከኢትዮ ቴሌኮም ጋር አንድ ላይ ሁሉም ተቀናጅተው ቢሰራ ሚዲያዎችም አንድ ላይ ተቀናጅተው ቢሰሩ ከመንግስት ጋር ትልቅ ለውጥ ማምጣት ይቻላል።
የመገናኛ ብዙሃን የሳይበር ደህንነትን ለማረጋገጥ የበኩላቸውን ድርሻ መወጣት እንዳለባቸው ተጠቆመ። የሚዲያ የሳይበር ተጋላጭነትና ሊወሰዱ የሚገባቸው ጥንቃቄዎች ላይ አተኮረ የውይይት መድረክ ተካሂዷል። ሰለሞን አበጋዝ። በአሁኑ ወቅት ቴክኖሎጂ ከመዘመኑ ጋር ተያይዞም የሳይበር ምህዳሩ በመስፋቱም ሀገራትና ተቋማት ተግባራቸውን በዚሁ የሳይበር ላይ እንዲያተኩሩ አድርጓቸዋል። ይሁን እንጂ ለግልና ለቡድን ጥቅም በቆሙ ግለሰቦችና ድርጅቶች ምህዳሩን በመጠቀም የሳይበር ጥቃትን በመፈጸም የገንዘብ ኪሳራም፣ የመሰረተ ልማት ማውደም፣ የሥራ ማስተጓጎልና ማቋረጥን ሲያስከትሉ ይስተዋላሉ። በሀገራችንም ይኸው የሳይበር ጥቃት ትንኮሳም በተደጋጋሚ እንደሚከሰት ይገለጻል። የመገናኛ ብዙሃን የሳይበር ተጋላጭነትናም ሊወሰዱ የሚገባቸው የጥንቃቄ እርምጃዎች ላይ ያተኮረም የውይይት መድረክ ተካሂዷል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ኢትዮጵያ እንደ ሌሎች ሀገራት ሁሉም የሳይበር ተጋላጭ መሆኗን ገልጿል። በተለይ ደግሞ ከፋይናንስ ተቋማት ባሻገር መገናኛ ብዙሃን በዚሁ የሳይበር ጥቃት ተጋላጭ ናቸው ይላሉ። ለምሳሌ አንድ ጥሩ ሚዲያ ካለ ወይም ደግሞ ያ ሚዲያ የሆነ ነገር እንዳይዘግብ እንዳያሰራጭ ወይም ደግሞ ያ ሚዲያ ተደራሽ እንዳይሆን ለማድረግ የነሱን የሚጠቀሙባቸውን ፕላትፎርሞችና የአሰራር ስርዓቶቻቸው እንዲቆሙ አገልግሎት እንዳይሰጡ የማድረግ ሁኔታ ሊኖር ይችላል። ሌላኛው ደግሞ መረጃዎቻቸውን ሊያዛቡባቸው ይችላሉ ማለት ነው። ያው በሀገራችንም በተለያዩ ጊዜያቶች እንዳየነው አንዳንድ የሚዲያ ተቋማት የራሳቸውን መረጃ በአግባቡ ካስቀመጡ በኋላ በተለየ መንገድ ተገልብጦ ያ መረጃ ለተጠቃሚው ወይም ደግሞ ለአድማጩ ሊደርስ ይችላል። በአሁኑ ወቅት ኢትዮጵያ ወሳኝናም ለሀገሪቱ ከፍተኛ ፋይዳ ያላቸውን ተግባራት እየፈጸመች በመሆኑም የሳይበር ጉዳይ በትኩረት ሊታይ የሚገባ መሆኑን ገልጿል። የህዳሴ ግድብ ውሃ ሙሌት እንዳይካሄድ ለማድረግ፣ እንዲስተጓጎል ለማድረግ፣ እንድንፈራ ለማድረግ የሳይበር ምህዳሩን ሊጠቀሙ ይችላሉ ማለት ነው። መረጃ ማዛባት ሊሆን ይችላል። የሳይበር የህዳሴ ግድብ ስራዎች የሚገናኙባቸውን የሳይበር ፕላትፎርሞችን በመጠቀም ሊሆን ይችላል። ያው በተለያየ የተለያዩ ነገሮችን በማድረግ ይሄንን ሊያስተጓጉሉብን ወይም ጫና ሊፈጥሩብን ስለሚችሉ ጥንቃቄ ማድረግ ያስፈልገናል። ከዚህም በተጨማሪ ስድስተኛውን ሀገራዊ ምርጫ ለማስተጓጎል የሚደረጉ የሳይበር ጥቃት ትንኮሳዎች ሊኖሩ ስለሚችሉም መገናኛ ብዙሃን የሳይበር ደህንነትን ማረጋገጥ ካልቻሉም ጉዳቱ የከፋ ነው ያሉት ደግሞ የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ ናቸው። እናም የመገናኛ ብዙሃን የሳይበር ደህንነታቸውን ለማረጋገጥ ባለስልጣን መስሪያ ቤቱ ተገቢውን ድጋፍ ያደርጋልን ብለዋል። ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመቀናጀት ስርዓት እንዲኖራቸው፣ የሚመሩበት ስርዓት እንዲኖራቸው፣ የኢንፎርሜሽን ሴኩሪቲ ፖሊሲ እንዲኖራቸው የኢንፎርሜሽን ሴኩሪቲ ማለት ከሳይበር ጋር ተያያዥ የሆነው የስራ ባለሙያዎች የአቅም ግንባታ እንዲያገኙ ለማድረግ የምንሰራ ይሆናል ማለት ነው። በውይይቱ ላይ ተሳታፊ የነበሩ የመገናኛ ብዙሀን አመራሮች በበኩላቸውም በመገናኛ ብዙሀን መሰረተ ልማት ላይ የሳይበር ጥቃቶች እንዳይከሰቱም በትኩረት እንሰራለን ያሉት የውጭ ምንዛሬ የሚያስፈልጋቸው ብዙ እቃዎች፣ ቴክኖሎጂዎች አሉና እነሱን ደግሞ መንግስት ሊያመቻችልን ይገባል። በቀላሉ ለማግኘት በቀላሉ እነዛን ነገሮች ወደ ሀገር ለማስገባት አስፈላጊ የሆኑ ድጋፎች ያስፈልጋሉ ለዘርፉ። እንደ ኤቢሲ ደግሞ ስናየው ቅድም ሲገለጽ እንደነበረው በእኛም ደረጃ በዲፓርትመንት ተቋቁሞ ይህንን የሳይበር ደህንነት በጠበቀ መልኩ አገልግሎት እንዲሰጥ ለማስቻል ስራዎች እየተሰሩ ናቸው። ነገር ግን ምሰሶዎችን ለይተን ስናይ ያው የሰው ኃይል አለ፣ ቴክኖሎጂ አለ፣ እንደገና የአሰራር ስርዓት አለ። እነዚህ ሶስት ነገሮች ላይ ትኩረት ሰጥቶ መስራት ይጠይቃል ብለን እናምናለን። በዋናነት በአቅም ግንባታ ላይ በደንብ መሰራት ያለበት ሁኔታዎች ነው ያሉት። ሁለተኛ ላይ የሰው ክፍተቶችም አሉ። እነኚህ በጋራ ዲቨሎፕ ተደርጎ አንድን ሚዲያ ሊያጠናክሩ የሚችሉት እነኚህ ስለሆኑ እነኚህ ላይ ሞር ትኩረት አድርገው መሰራት አለባቸው ብዬ ተስፋ አድርጋለሁ። በዓለም አቀፍ ደረጃም በመገናኛ ብዙሃን ላይ በደረሱ የሳይበር ጥቃቶች በፈረንጆቹ ዘመን አቆጣጠር በ2020 ብቻም 94 ሚሊዮን ዶላር ኪሳራ የደረሰ ሲሆን በሀገራችንም ባለፉት 9 ወራት በሁሉም ዘርፎች ከ1200 በላይ የሳይበር ጥቃቶች መፈጸማቸውን ከኢንፎርሜሽን መረብ ደህንነት ኤጀንሲ ያገኘነው መረጃ ያመለክታል። በኢትዮጵያ ህዝባዊ አብዮታዊ ፓርቲ ማለትም ኢህአፓ በሰጠው መግለጫ የኢትዮጵያ ህዝብ በአንድነት ቆሞ ብሔራዊ አንድነቱንና ክብሩን እንዲያስጠብቅ ጥሪ አቀረበ። ፓርቲው አሜሪካ በኢትዮጵያ ላይ የጣለችውን የጉዞ እገዳ በመቃወም በጋራ ጠንካራ ድምጻችን ማሰማት ይኖርብናል ብሏል። ተፎካካሪ ፓርቲዎች ያለንን ውስጣዊ ልዩነቶች ወደ ጎን በመተው ሀገራችን እንታደግ ሲልም ፓርቲው በመግለጫው ጠይቋል። መንግስት የውጭ ዲፕሎማሲው እንዲያጠናክር የጠየቀው ኢህአፓ መላው የኢትዮጵያ ህዝብም ብሔራዊ ክብሩን እንዲያስጠብቅ ጥሪ አቅርበዋል። ከውጭ ኃይሎች ጋር በመሆን ኢትዮጵያን ሰላም የሚነሱ
አሸባሪዎች ላይ የሚደረገው ህግ የማስከበር ዘመቻ ተጠናክሮ እንዲቀጥል ፓርቲው ለኢትዮጵያ ቴሌቪዥን በላከው መግለጫ ጠይቋል። ፓርቲው በየትኛውም የሀገሪቱ ክፍል በተፈጠሩ ችግሮች ምክንያት ሰብአዊ እርዳታ ለሚያስፈልጋቸው ወገኖች የሚደረገው ድጋፍ ተጠናክሮ እንዲቀጥል ጠይቋል። ኢህአፓ ለዚህ ተግባርም የበኩሉን ድጋፍ እንደሚያደርግም ገልጿል። የታላቁ ኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በተያያዘለት ጊዜ መሰረት እንዲከናወን ኢትዮጵያውያን ድጋፋችን አጠናክረን እንድንቀጥል በማለት ፓርቲው ጠይቋል። ምርጫው ሰላማዊ፣ ፍትሃዊና በህዝብ ዘንድ ተቀባይነት ያለው ሆኖ እንዲጠናቀቅ የፖለቲካ ፓርቲዎች በጋራ ኃላፊነት ሊሰሩ እንደሚገባ ተገለጸ። በሲዳማ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ምርጫው በስኬት እንዲጠናቀቅ የድርሻቸውን ለመወጣት በሚችሉበት ዙሪያ ተወያይተዋል። ሐምራዊት ብርሃኑ። በሲዳማ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ስድስተኛው ሀገራዊ ምርጫ ሰላማዊና ፍትሃዊ ሆኖ እንዲጠናቀቅ የድርሻቸውን ለመወጣት የሚያስችል የጋራ የምክክር መድረክ በሐዋሳ ከተማ አካሂደዋል። የመላው ኢትዮጵያ አንድነት ድርጅት ተወካይ አቶ ደመላሽ አበራ የፖለቲካ ፓርቲዎች በሚወዳደሩባቸው አካባቢዎች እየገጠሙ ያሉ የግብአት እጥረቶች በመፍታት ውድድሩ ፍትሃዊ እንዲሆን መንግስት የሚጠበቅበትን ድጋፍ ማድረግ አለበት ብለዋል። ምርጫው ሰላማዊና ዲሞክራሲያዊ፣ ዜጎች የተሳተፉበት፣ ኮሽታ የሌለበት፣ ቅቡልነት ያለው እንዲሆን ለማድረግ ሁላችንም የጋራ ጥረታችንን ለጋራ ሀገራችን፣ ሌላ ሀገር የለንም፣ ለጋራ ሀገራችን ሁላችንም መጣር አለብን። ምክንያቱም እኛ እንኳን ብናልፍ ልጆቻችን ለዚች ሀገር፣ እቺ ሀገር ለልጆቻችን ሁሉ መጥቀም ይገባታል በሚል ቁርጠኝነት ተነስተናል። የብልጽግና ፓርቲ ከፍተኛ አመራር አቶ ደስታ ሌዳሞ በለውጡ የተገኘውን የሐሳብ የበላይነት ለማረጋገጥና ዲሞክራሲን ለማስረጽ ፓርቲያቸው በቁርጠኝነት እንደሚሰራ ተናግረዋል። ሰላማዊ ምርጫ የማድረግ፣ ታማኝነት ያለው ምርጫ የማድረግ፣ በነጻነት ግን ሁሉም ሀሳቡን የሚሸጥበት እድል የማስፋት ጉዳይ ሁላችንም በቁርጠኝነት ይዘን ልናሳካው ስለሚገባ እየተመካከርን መሄዱ የበለጠ የክልላችንን ሰላምም ቀጣይነት ያደርገዋል፣ የውድድር ምህዳራችንንም ያሰፋዋል፣ ተግባቦቱንም የበለጠ ያሳድጋል። ከምርጫም በኋላ የሚኖረን አብሮ ተባብሮ የመስራት እኛ ማን ያሸንፍ ማን አሁን መተንበይ አንችልም። ነገር ግን በህዝብ ዳኝነት ካሸነፈ ፓርቲ ጋር ተባብሮ መስራት ከሁላችንም የሚጠበቅ በመሆኑ ሁላችንም ለዚህ ዝግጁ ያደርገናል ብለን ነው የምናስበው። በኢትዮጵያ ብሔራዊ ምርጫ ቦርድ የደቡብና ሲዳማ ምርጫ ክልሎች ኃላፊ አቶ ፍሬው በቀለ የክልሉ መንግስት ምርጫው ሰላማዊ እንዲሆን የአስፈጻሚዎች ምርጫ በገለልተኝነት መካሄዱ የሚበረታታ መሆኑን ተናግረዋል። አንዳንድ ምርጫ መረጋገጥባቸው ምርጫ መስፈርቱ ከሆኑት ነገሮች አንዱ የምርጫ አስፈጻሚዎች በገለልተኝነት ተግባራቸውን እንደወጡ ከማድረግ አንጻር የሚሰራ ስራ ነው። ከዚህ አንጻር ምልመላ በምናደርግበት ሰዓት ያለ አንዳች ጣልቃ በመግባት ያከናወነው ነገር በኖሩ እኔ ትልቅ ነገር ነው። ከዚህ አንጻር እኔ ጥሩ ነገሮች ነው በየደረጃ በየወረዳው ማለት ነው። በዘንድሮ ምርጫ ስልጣንን በመያዝ ሀገርን ለመምራት በሚደረገው ፉክክር የፖለቲካ ፓርቲዎች የሀገርን ቀጣይና ዘላቂ ልማት ታሳቢ ማድረግ እንደሚጠበቅባቸውም በመድረኩ ተመላክቷል ሲል ኢዜአ ዘግቧል። የአዲስ አበባ ንግድ ቢሮ ህግን አክብረው ለሰሩ ከ120 በላይ ነጋዴዎችና ተቋማት እውቅናና ሽልማት ሰጠ። መልካም ስነ ምግባር ያላቸውን ነጋዴዎች በመሸለም ህጋዊነትን ለማስፋፋት እንደሚሰራ ደግሞ የንግድና ኢንዱስትሪ ሚኒስቴር አስታውቋል። አስማራ ብርሃኑ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ በከተማው ህግን አክብረው ለሰሩና የዋጋ ንረት እንዳይባባስ የበኩላቸውን ኃላፊነት ለተወጡ 121 ነጋዴዎችና ሌሎች ተቋማት እውቅናና ሽልማት ሰጥቷል። በሽልማት ስነ ስርዓቱ ላይ የተገኙት የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል ህገወጥ ነጋዴዎችን ከመቅጣት ባለፈ ታማኝ ነጋዴዎችን በመሸለምም ህገወጥነትን መከላከል ስለሚቻል ለህጋዊ ነጋዴዎች እውቅና የመስጠቱ ተግባር ይጠናከራል ብለዋል። ታማኝነትን፣ አገልጋይነትን፣ የሀገር የባለውለታነትን አትርፎ እና አስመስክሮ እውቅና ማግኘት በዚህ ዘርፍ እምብዛም የተለመደ ስላልሆነ ምንም እንኳ እውቅናው ፍጹም ናችሁ ለማለት ባይሆንም እናንተ ትሻላላችሁ በሚል የተሰጠ ስለሆነ ልዩ ትርፍ ልዩ እውቅና ነውና ዛሬ በዚህ ታላቅ መድረክ ላይ ለሽልማት የታጫችሁትን በሙሉ እንኳን ደስ አላችሁ። ያለ አግባብ ዋጋ የመጨመር፣ ደረሰኝ ያለመስጠት፣ ያለ ንግድ ፍቃድ የመነገድ የመሳሰሉ በርካታ ችግሮች ተስተውለዋል። በዚህ ውስጥ መንግስት በጣም በርካታ እርምጃዎችን በመውሰድ
ሁኔታዎችን ለመቀየር ለማሻሻል ያደረገው ጥረት ቢኖርም አሁንም ግን የህብረተሰቡን እርካታ አላረጋገጥንም። የህብረተሰቡን ጥያቄ በተገቢ መንገድ አልመለስንም። ይሄ በተናጠል መንግስት ብቻውን የሚፈታው ችግር ስላልሆነ እንደ ከዚህ በፊት ሁሉ እናንተ በጣም ጤናማና የተሻላችሁ ናችሁ ብለን የተመረጣችሁ የንግዱ ማህበረሰብ ይሄን ችግር በመፍታት ረገድ ከመንግስት ጋር በኩል ርብርብ ልታደርጉና ልትደግፉ ይገባል። በንግዱ ዘርፍ የተወሳሰበ ችግር ባለባት የአዲስ አበባ ከተማ የህዝብን ጥቅም በማስቀደም የሰሩ በመሆናቸው እነዚህ ታማኝ ነጋዴዎች ለመሸለም መብቃታቸውን በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪው አቶ ጃንጥራራ ባይ ተናግረዋል። እንድንሸለም ያስገደደን እናውቅና እንሰጥ ያደረገን ውስብስብ የሆኑ የንግድ እንቅስቃሴዎች በሚደረጉባት አዲስ አበባ ከተማ ለህዝብ ቅድሚያ መስጠት አለብን ብላችሁ ያለቻችሁን የንግድ አቅም ተጠቅማችሁ ራሳችሁን ከማበልጸግ ባሻገር ቢያንስ ፍትህ መንገስ አለበት፣ የገበያ ንረትን መፍጠር የለብንም፣ ለሁላችን የምንኖረው እኛም ማትረፍ የምንችለው ሌላው ህዝብ ሲኖር ነው ብላችሁ ቀና ይሆናችሁ በራሳችሁ የንግድ እንቅስቃሴ ውስጥ ለህዝብ ወገንተኝነት ያረጋገጣችሁ በመሆናችሁ ልትከበሩ ልትሞገሱ ይገባል። ህገ ወጥ ነጋዴዎች ላይ እርምጃ እንደሚወሰደው ሁሉ ለህጋዊ ነጋዴዎችም እውቅና መስጠት አስፈላጊ በመሆኑ ይህ እውቅናና ሽልማት መዘጋጀቱን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ አብዱል ፈታ ዩሱፍ ተናግረዋል። ህገ ወጦችን እንደምንቀጣ ሁሉ ህጋዊ ነጋዴዎችን ደግሞ ማበረታታት ያስፈልጋል። ህጋዊ ነጋዴዎችን ማበረታታት ለህጋዊ ነጋዴው ለምዝጉን ነጋዴው ብቻ ሳይሆን ሌሎችም ነጋዴዎች የነዚህን ነጋዴዎች ፈለግ ተከትለው ወደ ህግና ስርዓትን ወደ ማክበር እንዲመጡና ለህብረተሰቡ መልካም ምርቶችን እንዲያቀርቡ እና የራሳቸውንም የህብረተሰቡንም ተጠቃሚነት ለማረጋገጥ የሚያስችል ሁኔታ የሚፈጥር ስለሆነ በዛሬው ዕለት በከተማችን በእያንዳንዱ ወረዳ የተሻለ አፈጻጸም ያላቸው ህግና ስርዓትን አክብረው የሚነግዱ ምዝጉን ነጋዴዎችን እውቅናና ሽልማት የሰጠንበት ፕሮግራም ነው። ህጋዊ የንግድ ስርዓትን ለማስፈንና የዋጋ ንረትን ለመቆጣጠር የንግዱ ማህበረሰብና ህብረተሰቡ ከመንግስት ጋር በመሆን በጋራ ሊሰሩ ይገባልም ተብሏል። የዘንድሮ ምርጫ የድምጽ መስጫ ቀን ጥቂት ቀናት ቀርተውታል። እኛም ተፎካካሪ ፖለቲካ ፓርቲዎች ቢያሸንፉ የወጣቶችን የስራ አጥነትና የስራ ደህንነት ችግሮች ለመፍታት ምን እንዳቀዱ ጠይቀናቸዋል። በሚቀጥሉት 10 አመታት የሚተገበር 20 ሚሊዮን ዜጎች ወር ወጣቶችን ስራ አድል የሚፈጥር ስትራቴጂ ተቀርጿል። አዲስ ስራዎችን ከመፍጠር ጋር በተያያዘ የነዚህ አነስተኛና መካከለኛ የምንላቸው ኢንተርፕራይዞች ትልቅ ድጋፍ ያደርጋሉ ሀገር ላይ ማለት ነው። በአልተደራጀ መልኩ የሚደረገችው ግተከላ በኢኮኖሚ ስርዓት ውስጥ ገብቶ ወጣቶቹ የስራ እድል ሆኖላቸው ገቢ ያመርጩበትና ኢኮኖሚ ሪተርን ጀነሬት የሚያደርጉበት አንደኛው ልዩ ጥቅም የሚሰጥበት አንደኛው ደግሞ ባይተዋር የሚሆንበትን ስርዓት አፍርሰን በኢኮኖሚ የሚያድጉበትን ስርዓት ልዩ ጥቅም የሚያገኙበትን ስርዓት እንገነባለን። በሚቀጥሉት 5 አመታት ውስጥ የግል ዘርፉ ላይ በደንብ ኢንቨስት በማድረግ ከፍተኛ የሆነ የስራ እድል እንዲበረታታ እናደርጋለን። ከትምህርት ጀምሮ ማለት ስራ ፈጣሪ ሆኖ እንዲመጣና ሀገሩን ወዳድ እንዲሆን ማድረግ ላይ ነው። እሁድ ምሽት 1 ሰዓት ላይ በነገን ዛሬ ፕሮግራም እንጠብቃችኋለን።